official. Zandro official YouTube page. እንኳን በደህና መጣችሁ. YouTube Zandro official subscribe አድርጉ. የፕሬዝዳንት ዶናልድ ትራምፕ በአነጋገር ጭቃምላስ ጥቁርነትን ማጣያፉንና መዘለፉን ቀጥሏል። በብዙዎች አይን የእንጨት ሽበት የሆኑት ደመፍሉ ዶናልድ ትራምፕ አንድ ያገሪቱን የታወቁ ጥቁር አሜሪካዊ የፓርላማ አባል በትላንትናው ዕለት እንዳይሸጡ እንዳይለወጡ አድርገው ሞልጨዋቸዋል። በዋይት ሃውስ መኝታ ክፍላቸው ሃምበርገር እየገመጡ የሚወዱትን ፎክስ ኒውስ ሲኮመኩሙ ያነጋሉ የሚባሉት በዜና ምንጮች ማለት ነው። ፕሬዚደንት ዶናልድ ትራምፕ ከሁሉም ጋር በፍጥነት ለመሰዳደብ የሚያስችላቸው ትዊተር ገጻቸውን በመጠቀም የጥቁር አሜሪካዊን እንደራሴ መኖሪያ ከተማ ባልቲሞርን አጸያፊ አይጥና ጉርጥ የበዛበት በክት ብለዋል። የትራምፕ ጭቃምላስ ኢላማ የሆኑት እንደራሴ የዲሞክራቲክ ፓርቲው ኤሊያስ ከሚንገስ ናቸው። ከትራምፕ ጋር አይንና ናጫ ናቸው። ከዛሬ ሁለት ሳምንት በፊትም ፕሬዚደንት ትራምፕ ነጭ አልሆኖ አራት የዲሞክራቲክ ፓርቲ አባላት የሆኑ የእንስት እንደራሴዎችን ወደ መጣችሁበት ሂዱ፣ እዚህ አታድርቁን፣ ምን ነው ቴ ሲሉ በተንገሸገሸ መልክ መዘለፋቸው ይታወሳል። ሂዱና ዛ ቅጣምባሩ የወጣና የወንጀል ጎተራ የሆነ አገራችሁን ጠግኑ ሲሉ አራቱን እንስት እንደራሴዎች ክፉኛ አብጠልጥለዋል። አሜሪካ የነጮች ብቻ ናት የሚል አንድምታ ያለው ዘረኛ አነጋገር ነበረ። ትራምፕ የባልቲሞሩን እንደራሴ የወረዱባቸው የአገር ውስጥ ጉዳይ ሚኒስትራቸውን ኬቪን ማክ አሊናን የ68ቱ ኮሚንገስ የሚመሩት የምክር ቤቱ ኮሚቴ ፊት በቀረቡበት ጊዜ የኮሚቴው ሊቀመንበር የሆኑት ከሚንገስ ሚኒስትሩን በጨዋና ኃላፊነት በተሞላበት ሁኔታ ክፉኛ ገስጸዋቸው ስለነበር ነው። አዋዜ ከሚንገስ ግድለሽ አዋዜ እንደራሴው ከሚንገስ ግድለሹን ሚኒስትር ሜክሲኮ ድንበር ላይ ስደተኞች ስለተያዙበት እጅግ አሳዛኝ ሁኔታ እየጠቀሱ ሰው ናቸው፣ ለእንስሳ በማይገባ ደረጃና እርኩሰት እንዴት እንዲህ ትበድላቸዋላችሁ እያሉ ፍጹም በሆነ አሜሪካዊ ትልቅነትና መርህ በወቀሳ ረምጠዋቸው ነበረ። ትራምፕ እንደራሴው በዝርዝር ያቀረቡትን አሳዛኝ የስደተኞችን አያያዝ ልብ በማለት እንደ ሀገር መሪ መላ መፈለግ ሲጠበቅባቸው ይልቁንም ሚኒስትሬን አሽቆጠቆጠብኝ በሚል የበቀል ስሜት ተነሳስተው የእንደራሴውንና አብላጫ ጥቁሮች መኖሪያ የሆነችውን ከተማ ባልቲሞርን የአይጥና ጉርጥ መፈንጫ በክት ሲሉ በለከት የለሽ አንደበታቸው ተሳድበዋል። ባልቲሞርን የሚያካትተውን የእንደራሴውን መኖሪያ ወረዳ ትራምፕ ከሜክሲኮ አሜሪካ ድንበር የበለጠ የከፋና አደገኛ ሲሉ አጣጥለውታል። ትራምፕ ስድባቸውን በማራዘም እዛው ባልቲሞር ትንሽ ጊዜ ትኩረት ሰጥተህ ብትኖር ኖሮ ይህን ጥንባትና አደገኛ ሁኔታ በማጽዳት ታግዝ ነበር ብለዋል። እንደራሴውን ማንም ሰብአዊ ፍጡር ባልቲሞር ውስጥ ሊኖር አይፈልግም ሲሉ እንደራሴውን አንተ ብሎ የሰብአዊ መብት አኗኗር መካሪና ዘካሪ የሚል አንድምታ ያለው ለአነጋገሪ ይቅርታ አድርጉልኝና የሥራ ቤት ምላሽ ሰጥተዋል። ትራምፕ የሀገር ቤቱንም ሆነ ዓለም አቀፋዊ ጉዳዮችን የሚከታተሉትና ዕውቀት የሚወስዱት ከፎክስ ኒውስ ነው ተብለው በእጅጉ ይጠለጠላሉ። ከዚህ የትዊተር ገጻቸው ግማታም፣ ከብት፣ አይጥ፣ ጉርጥ ከሚል ስድባቸው ሩምታ በፊት ስለ ከተማዋ ባልቲሞር የመገባቸውም ይኸው የሚወዱት ፎክስ ኒውስ መሆኑ ተዘግቧል። ትራምፕ ስድባቸውን ለመጀመር የኮምፒውተራቸውን ቁልፍ ከመንካታቸው አንድ ሰዓት በፊት በፎክስ ኒውስ የቀረበው አንድ የሪፐብሊካን ፓርቲ ስትራቴጂስት በእንደራሴ ከሚንገስ መኖሪያ ወረዳ ያለውን ሁኔታ ከአሜሪካ ሜክሲኮ ድንበር የከፋ ነው ብለው ነበረ። ትራምፕ በሜክሲኮ አሜሪካ ድንበር ማጎሪያ ካምፖች ያለውን ኢሰብአዊ ሁኔታ በማጤንና
ሁኔታውን ለማስተካከል እርምጃ ከመውሰድ ይልቅ ትራምፕ በሜክሲኮ አሜሪካ ድንበር ማጓሪያ ካምፖች ያለውን የሰብአዊ ሁኔታ ከማጤንና እርምጃ ከመውሰድ ይልቅ ለዶችና ለተሰዳጆች ምን ያህል ንቀትና ጥላቻ እንዳላቸው የሚያሳይ አቅጣጫ ነው የተከተሉት። በሜክሲኮ ድንበር እስር ቤት የታጎሩ ተጠራጆች በአንድ ክፍል ውስጥ 70 ያህል ሆነው ይታጎራሉ የሚታሰራሉ። የገላ መታጠቢያ የሚባል ነገር የላቸውም። ምግቡም በእጅጉ ምናምንቴና መጠኑም ያነሰ በመሆኑ እስረኞች ክፉኛ ይራባሉ፣ ክብደታቸውም ክፉኛ እየቀነሰ ነው። መጸዳጃ ቤታቸው በር የሌለው መቀመጫ አልባ ጉድጓድ ነው። በዩናይትድ ስቴትስ አሜሪካ ምድር ትራምፕ አፍሪካኖችን የሰገራ መቀመጫ ሲሉ መሳደባቸውና ይቅርታ እንዲሉ የጠየቃቸው አንድም አካል እንደሌለ ይታወቃል። እስራኤል ከአሜሪካ ጋር በመተባበር ያመረተችውን አሮ 3 የተሰኘው ሚሳኤል በተሳካ ሁኔታ ተሞከረ። የአገሪቱ መከላከያ ሚኒስቴር ዛሬ እንደገለጸው በአሜሪካ አላስካ ውስጥ የተሞከረው አሮ 3 ሚሳኤል ለሙከራ የተተኮሰን የጠላት ሚሳኤል ከሶስቱ የከባቢ አየር ንብርብሮች በላይ ሳለ ደርሶ እንክትክቱን አውጥቶታል። ይህ የእስራኤልና የአሜሪካ የጋራ ቴክኖሎጂ ስሪት የሆነ ሚሳኤል የተመረተው በቦይንግ ሲሆን ማንኛውም የጠላት ሚሳኤሎች ህዋ ላይ ሳሉ ደርሶ የሚያነፍር አይነተኛ መከላከያ ነው። አሮን 3 ሚሳኤልን መጀመሪያ የሞከረችው እስራኤል ናት። በ2015 በሜዲትራኒያን ባህር ላይ ሰማያት ዘልቆ ለሙከራ የተተኮሰ ሚሳኤልን ሲያወድም አረጋግጣ ከ2017 ጀምሮ ጠምደዋለች። በአላስካ የሚገኘው የአሜሪካ የሚሳኤል መከላከያ ኤጀንሲና በእስራኤል ኤሮስፔስ ኢንዱስትሪዎች ተራድኦ የተመረተው የመከላከያ ሚሳኤል አሮስሪ የጠላትን ሚሳኤሎች ከከባቢ አየር ውጪ ሳሉ ህዋ ላይ የሚያደባይ በመሆኑ እስራኤላዊ ነዋሪ ምን እንደተፈጠረ እንኳ ሳያውቅ ነው ጦርነቱ ሰማይ ቤት ውስጥ የሚካሄደው። በዚህ ሳምንት ፋርሷ ኢራን አፍንጫው ላይ የኒውክሌር አረር ተሸክሞ 1000 ኪሎ ሜትር ያህል ይበርቃል ተብሎ የታመነ አዲስ ሚሳኤል ሞክራለች፣ ሻሃብ 3። ባለፈው ሮብ ኢራን የሞከረችው ይህ ሚሳኤል ለሰላጤው መርከቦችም ሆነ በስፍራው ለሚገኙ የአሜሪካ ወታደሮች ስጋት እንደማይሆን አሜሪካ አስታውቃለች። ሐሪጽ የተባለው የሀገሪቱ ጋዜጣ እንደገለጸው ከሆነ እስራኤል አሮ 3 ሚሳኤልን ባለፈው ጥር ወርም በሀገሪቱ ማዕከላዊ ክፍል እንዲሁ በተሳካ ሁኔታ ሞክረዋለች። ዩዋን ሮድሪጌዝ ከመጽናናት በላይ የሆነ ሐዘን ደርሶበታል። በዛ ላይ እስከ 4 ዓመት ከከፋም እስከ 15 ዓመት ሊያሳስር የሚችል ወንጀል ተጠያቂ ሆኗል። የ39 ዓመቱ አባት ዩዋን ሮድሪጌዝ የአንድ ዓመት መንታ ልጆቹን መኪና ውስጥ ቆልፎባቸው እረስቷቸው ሥራ ጀመረ። ከ8 ሰዓት በኋላ ሲመለስ በፀሐይ ግለት በነፈረው መኪና ወበቅ አረፋ የደፈቁ ሁለቱም ቦቀቅላዎች ብዛም ያላወቁትን ይህን ክፉ ዓለም ተሰናብተው ሄደዋል። ክድን ያለ ዐይናቸውና አረፋ የደፈቀ አፋቸው የሞታቸውን አስጨናቂነት ይመሰክራል። ኒውዮርክ ውስጥ ነው። የኒውዮርክ ፖሊስ ለሕፃናቱ ሊፋረድ በቁጥጥር ሥር ውሎታል። ጠበቃው ሲናገሩ ዩዋን የአእምሮ ሁኔታ በእጅጉ ያሳስባል፣ ከተፈረደበት ከወንጀላዊ መዘናጋት እስከ ባለማወቅ ግድያ ወንጀል በመፈጸም ክስ ከአራት እስከ 15 ዓመት ሊፈረድበት ይችላል። መንታዎቹ ጨቅላዎች የሞቱበትን ምክንያት የሬሳ ምርመራ እየተደረገ ሲሆን ያን ሁሉ ሰዓት በሆንዳ መኪና ኋላ ወንበር ላይ ለስምንት ሰዓታት ረስቶ በአቅራቢያው የሚገኘው ቪኤ ሆስፒታል ሲሰራ ነበረ። አባትየው ምንጮች እንደገለጹት ከመንታዎቹ ጋር የአምስት ልጆች አባት የነበረው ዩዋን አሁን በሚስቱና በቀሪዎቹ ሶስት ልጆቹ ጠንካራ የአይዞ ባይነት ማበረታቻ እየተሰጠው መሆኑን ጠበቃው ይናገራሉ። ጠበቃው ጃክሰን ደንበኛቸውን ከሕገ መንጋጋ አውጥተው ከቤተሰቡ ጋር ለመቀላቀል ተስፋ ያደርጋሉ። እንደሳቸው እምነት ፍትህ በሕፃናቱ ሞት የተነሳ ቤተሰቡ ላይ በደረሰበት ሐዘንና መከራ ተበይኗል። ምን ልታደርገው ትችላለህ ሰውየውን? ይላሉ ጠበቃው ሲናገሩ። እስር ቤት ከርችመ ከቀሪ ቤተሰቦቹና ልጆቹ ጋር ልትነጣጥለው ነው በማለት ይጠይቃሉ።
ጉዳዩ የቀረበላቸው ዳኛ ሰውየው ራሱን ሊያጠፋ ስለሚችል በእስር ቤት አይን ይጣልበት ብለዋል። በቪኤ ሆስፒታል የማህበራዊ ጉዳይ ሰራተኛ የሆነው ዩዋን ሚስቱ የ41 ዓመቷ ቴምፕል ብሮስ ስትናገር ባሏ ማለፊያ ባል ነበረ። ድንቅ አባት ነበር። ሁሌም ምንም ነገር ያስፈልገን የገባበት ገብቶ ያመጣል ስትል መስክራለታለች። ይህ አዋዜ ነው። አድማጮች ዛሬ እሁድ ነውና ትንሽ ዜናዎቹ ደብለቅ ያሉ ናቸው። በተለይ በፕሬዚደንት ትራምፕ በኩል በየጊዜው የሚሰሙ ዘረኛ የሚባሉ ንግግሮቻቸው በዋነኛነት እውነቱን ለመናገር በሶስተኛው ዓለም ሀገሮች በተለይ ደግሞ ጥቁሮች ላይ ያነጣጠሩ መሆናቸው እጅግ የሚያሳዝን ነው እና ይሄ ደግሞ ወጥ በሆነ መልኩ ንቀታቸውን መቆጣጠር የማይችሉበት ሁኔታ ሲታይ አንዳንድ ጊዜ ምናልባት በዜናውም ላይ ጭቃ ምላስ የመሳሰሉትን ለመጠቀም አስገድዶ ሊሆን ይችላል። ይቅርታ ጠይቃለሁ። ዛንድሮ ኦፊሻል ዛንድሮ ኦፊሻል ዩ